አስታራቂዎች ስንት ሰው አስታርቃቸዋል የሚያስታርቁ ብዙአን ናቸው የእግዚአብሔር ልጆች ይባላሉና የምፈርድባችሁ እኔ አይደለሁ የምሰሙት ቃል ይፈርድባችኋል ለነፍሳችሁ ነው ዝግጅቱ ጾሙ ጸሎቱ ስግደቱ ያስፈልገው ለነፍሳችሁ ዘሩላት ወገኔ በነፍስ ላይ ቸክን ሰይጣን ዲያብሎስ ሲዋሽ ከራሱ አንቅቶ የራሱን ይናገራል ስለዚህ አለ እሱ ከመጀመሪያ ጀምሮ ነፍሰ ገዳይ ነበር እናንተ ግመልን የምትጡ ትንኝን የምታጠሩ ወዮላችኋል እግዚአብሔር በነፋስ ላይ በወጀቡ ላይ መንገድ አለው በቅርበት በፍጥነት ይሰማችኋል ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ስትዋረዱ ትወድቃላችሁ ስትዋሹ ትወድቃላችሁ ስትከብዱ ትወድቃላችሁ ከሳሽ ሌሊትም ቀንም አይደክመው ጦለት አይወጣም አይሰለቸውም ከሳሽ ሆነ የወንድሞች ከሳሽ ሆነ ይላል ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ አሁን ቀጥታ የምንሄደው ወደ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ይሆናል ወደ አባታችን ወስዳቸዋለሁ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተከበሩ አባታችን የዚህ የሁለቱ አብያተ ክርስቲያናት ዋና አስተዳዳሪ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ እግዚአብሔር ልጆች ምእመናን እንደምን ከረማችሁ የዛሬው ትምህርታችን አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 15 ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው አምስተኛ ጥላቻ ልባችሁ በቂም የተዘጋ ሰዎች ጾማችሁ ይሰማል እግዚአብሔር ጋር ቂም ማለት መዝጊያ ቁልፍ ማለት በደጅ ቆሜ አንኳኳለሁ የሚከፍትልኝ ቢኖር እገባለሁ ከርሱን ጋር እራት በላለሁ ይላል ደስ ባለሽ ከሆነ በቂም ቤታችሁን ዘግታችሁ ጥላቻን አንግሳችሁ አንተ ኦሮሞ አንተ አማራ አንተ ትግሬ አንተ ጉራጌ አንተ አድያ አንተ ከምባታ አንተ እንትና አንተ እንትና እየተባባል ጥላቻን አንግሰን ጥላቻን በልባችን ይዘን ለጸሎት ብንቆም እግዚአብሔር አልሰማችሁም ማለት ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው እንዲህ ይላል የማርቆስ ወንጌል ምዕራፍ 11 ቁጥር 25 የሰዎችን በደልና ኃጢአት ይቅር ብትሉ የሰማይ አባታችሁ እግዚአብሔር ይቅር ይላችኋል የሰዎችን በደልና ኃጢአት ይቅር ባትሉ የሰማይ አባታችሁ እግዚአብሔር ይቅር አይላችሁም ይላል በሩ ቢዘጋባችሁና በውጭ ብትቆሙ ይሻላችኋል አንዳንዶች እኮ ግብግብ የሚያደርጋችሁ ነገር የሚገርም ነው ታቦቱ ከመንበሩ ቢመጣ አልታረቅም የምትሉ እኮ ራሳችሁን የገደላችሁ አላችሁ ራሳችሁን ያጠፋችሁ ሰዎች አላችሁ በቂምና በበቀል ክርስትናው የተገኘው በይቅርታ ነው እሺ አያችሁ ይሄ የምህረት አደባባይ እዚህ ቦታ ተተቀመጣችሁ እዚህ ቦታ ከተሰበሰባችሁ ይሄ የምህረት አደባባይ ሰው ሳይታረቅ አይሄድም
سو يكر سايبه بالهيد سو هاتي عطون سايب نازه زهيد يه مرات عدبه باي بمرات عدبه باي يمفر دباتشو اني عيدر لهم بالهيد اندل ماري عملي جي يسوس كرسوس يمفر دباتشو اني عيدر لهم يمسموت كالي فر دباتشو هالي أستاركواش سنتسو أستاركواش يمي أستاركو بل بزوان ناچو يكزياب هلي جو جبالال سنتسو أتالاتو ويم سنتسو أستاركواش غرويك غرويك أغير كأغير أباد كأباد آو ليش كاليك ميات الله ميان نخاكس ميالو آو غوسا كغوسا آو مندر كمندر ميات الله انجي ميأستارك انجا ركوانال درو أباتو كاتشين يسمو نبر درو أباتو كاتشين أستاركوش نبرو درو شماغل لو تكبرو نبر الناتو تكبرو نبر كاتيا ما غوز غوزو كاتيا ما يزو آو طورنت يقومو نبر آو يسمو نبر أستاركوش سنت سو أستاركاتوان يمي أستاركو بزوان ناتشو يكزيابي اللجو تكبرالونا يامي مرور سؤال ناتشو يمارا لنا نانتا كوي تفاتشو ورقي هنا نانتا كوي مريت هنا لتو سدباتشو نانتا كوي تقاك نگر هنا غنزب كرتواتشو هنا لادي رابل توباتشو هنا تقاك نگر وينم يمائي روا نگر كنات من كن ينات مليوني چلا يمائي روا يسگاوي تاواي مليوني چلا يتت الله چوبت گن تلقو كو نفسنا لنفساتكونو هون ارقو ياسفل لكو لنفساتكونو نسه ياسفل لكو لنفساتكونو ممنسو ياسفل لكو لنفساتكونو زبجدو صوامو سالوتو سكدتو ياسفل لكو لنفساتكونو زهنو الله توقيني بنفس لاب شكل قلاته براب عبلو بيتمات التو يهمن بمادرقه بوان دملاي عفاهم فكرم تكمر بطا الليلة رومي مرافع سرولت كتر زاد أنينا عنبوكت فكرات شو على قبز النتيو ملكام النقر تكتلو نميو انك دي على من قبلتكو ارس برسات شو تسمامو باندها السابهونو سلزي وقلوك بنفسات شو لاي اتشكو بتتعلو تارقو حتيات بسرون الساقبو براسات شو لاي وصنات شو قن وديك حنم اتهيدو سلازي يكرتان يمياو كسو احزابنو وده كهنمنو ميهدو تقلين بكالين يازسو وده كزهر منقس ايقوا امستانيا تلاجار سدستانيا حسد يوهانس ونجيل مراف سمت قدر اربارة ابوها لحسد يحسدنيوش أباتاكو دياويلوس نوو ينكرني يسوس كرسوس سيطان دياويلوس سيواش كراسو عنكتو يراسو لنا قرالا سلزهال السو كما جمريا جمرو نفس قداي نبرا ايت الاتي ونوكو ملاك نبرا ين ميكائيل النجار عليك انا ب سموم ساتنايل يبالا ساتنايل مالك يا ملائكه كله عليك باغزابير فيت يميقوم مالتنو ستواردو تودقالاجو ستواشو تودقالاجو ستتكبدو تودقالاجو ين ميكائيل ين جبريل عليك يماتو نجد عليك اي ربرو ساتنين سجد بلوت سجدو لنجال عملك بلوت عملكو نجال كذا كزوفانون كسلطانون ماش كنترو اكزهر تالو كبال لمدانا زاويري مسك اسو بيكاي دلو عصر نجد كسو غارود قوان يسو تكتاوي عصر نجد ودك زت انا زت اي نجد كر يزت انا زت اي نجد ملايك بتيتنو بتيغستو او يتاوكو
ميكائيل كفر ولا تشوم كمل لما دهنا هذا شيبا كفوش معنا يا ميكائيل أول سو هلو إره رهناو يسأل ليال يلمنال أو تيتنا تيغست يتمون لانو ميكائيل يزت أنا زك زت أيمو نجد ملايك حلافي عليك أهونا كمل لما دهنا هذا يوم أيك ساتنا إيل بجتو لنيم أواق اللالة مجمكو سنة بلوبو كزير يلا ميلالة بجتو لنيم مالة طورنا تانا سنة خالة كزاس برأي يوحنس مرافع سرولت قدر سبات تلاي عندما تانبوت بسما يسلف هنا طورنا تكتم ما ساتنا إيل ጦርነት ከመላእክቱ ጋር ገጠመ ሲዋጋዋለ እነሆ አልቻላቸውም ኤል የሚለው ሚካኤል ገብርኤል ሩፋኤል ራጉኤል ኤል የሚለው የእግዚአብሔር ሕያው ስም ያለባቸው ቅዱሳን መላእክት አልቻላቸውም ወደቀ ይላል ክብለ መድኃኔዓለም ወደ ምድርም ተጣለ አው ወደ ምድር ተጣለ ያ ዘንዶ ወደቀ ያ ወደቀ ሰይጣን ዲያብሎስ የተባለው የወንድሞች ከሳሽ ሆነ አሁን የሚከስህ እሱ ነው አሁን የሚከስሽ እሱ ነው ከሳሻችን እሱ ነው ጠላታችን አማቾም ሰደባቾም ቆጣቾም አልቆጣቾም ወጣቾም ወረዳቾም ከሳሽ ሌሊትም ቀንም አይደክመው ጦለት አይወጣም አይሰለቸውም ከሳሽ ሆነ የወንድሞች ከሳሽ ሆነ ይላል አያችሁ እሱ ነው ጣላታችን ስለዚህ እግዚአብሔር ነው አባት የታልክ እውነት ከሆነ እውነት በሉ ውሸት ከሆነ ውሸት በሉ ከዚህ የወጣ የሰይጣን ነው ይላል ምረት ደይደከ አበዘ ፈቀድከ እሳትና ውሃ ቀረብኩልህ እጅህን ወደ መረጥከው ስደድ ምረት ሳቱ ይሻልሃል አዎ ገሃነመ እሳት ማለት ውሃው ይሻልሃል መንግስተ ሰማያት ማለት እግዚአብሔር የሚፈልገው ንጹህ ልብ ብቻ ነው መዝሙር 50 ላይ ነው አዎ ሙክት ብታድልኝ ደሙን ስጋውን አልበላም ደሙን አልጠጣም ለኔ መስዋዕት ይግን የተሰበረ ልብ ነው ይላል ክብር ለመድኃኔዓለም ይሁን ባካችሁ አመስግኑ እግዚአብሔር የተሰበረውንና የተዋረደውን ልብ አይንቅም ይላል የኛ ጌታ ክብር ለመድኃኔዓለም አዎ አዳፋንም ስለምሳል ብሎ አይንቅም አዎ አጎንብሳል ጎብጣል ብሎ አይንቅም የኔ እናት አይንቅሽም አዎ ስለዚህ ምላሳችሁ እንዳይዋሽ እግዚአብሔር ይጠብቅላችሁ እንግዲህ ያላችሁ ጸልዩ እሺ እነኚህ ሶስት ናቸው መዝሙረ ዳዊት ላይ ነው ያለው አቤቱ እግዚአብሔር ሆይ ንጹህ ልብ ፍጠርልኝ አይኖቼን ከክፉ ከልክላል ለከንፈሬ ግን ጠባቂ አኑር መልአክ እንዲጠብቅላችሁ እሺ ጸልዩ ይሄ ስድስተኛው ነው ሰባተኛውና የመጨረሻው ኃጢያትን መሰወር ይሄ ትልቅ ነው ይሄ ትንሽ ነው ብላችሁ እምሰውሩ ካላችሁ ተጠንቀቁ ጌታችን ኢየሱስ ክርስቶስ እንዲያ እናንተ ግመልን የምትጡ ትንኝን የምታጠሩ ወዮላችኋል ግመልን የምትጡ ማለት ግመልን ያክለውን ኃጢያት የምትደብቁ ማለት ነው ትንኝ የምታክል ጥቃቅን ትንኝ የምታክል ኃጢያት የምትናዘዙ ማለት ነው እለተ አርብ ወይራ ሲተበጥቡ ካናቱ ኃጢያት መናዘዣ አይደለም እሱ ወይራው ጥብጠባው ጌታ 41 ጅራፍ ተፈርዶበታል ያችን የተፈረደበትን የመከራው ተካፋይ ለመሆን እንጂ ወይራ ጥብጠባ ንስሐ መግቢያ አይደለም መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢያቱን የሚሰውር አይለማም ይኸውላችሁ አንዳንድ ሰዎች ይፈራሉ ኃጢያታቸውን መናገር ይፈራሉ ነገ ነፍስ አባቴ ቢናገርብኝስ ብለው ፈርተው
هاتي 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 يماتيوس ونجيل مرافع سران كتر هاسمن نودن اني اصار فاكوالو تبراكوالو سيبراك كبلا بدان هرد اني اصار فاكوالو هاتي هاتي هاكو بطاكو هاتي هاتي هاكو السراكو هاتي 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 فاكو شكماتشو نارك فاكو كنا بلاكو تملسو بلاكو المدان هرد كبلا بدان هرد أنا أقول هاتي أتاكل تنازاكو شاكم يا قليل كمبريا للزم أو ناتنا راساكوون أو لكزيابير ستاكو أنا بلاكو هاتي أتاكل تنازاكو إني أصرفاكو ألو سلام ستاكو ألو براكو المداني ألو كبلا مداني ألو أو مهار ولد تذكر كدالة يالج دنجل مارم ولادي تاملك كدستا كدوسان لجين مارن لين تدلات شوالش كبلا مدها دارمون لجين مارن لين لجين مارات تلال شوالش ينيا النات ارهرو النات اللجين او انت جوال قوال يالج او هاون ودو انت جم متاسك اير النات اللجين ينيا النات دنجل مارم يمدها دارمون النات كبلا مدها أنا أقول لك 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 أنا أقول እግዚአብሔር በፍጥነት ይሰማቸዋል ለዋዎች ለቅኖች ንስሐ ለገቡ ለተመለሱ እግዚአብሔር ቅርብ ነው በፍጥነት እግዚአብሔር በነፋስ ላይ አይ በወጀቡ ላይ መንገድ አለው በቅርበት በፍጥነት ይሰማቸዋል እነኚህ ሰባት ነገሮች በእጃችሁ ደም ያለ ታጠቡ ጉቦ የሰጣችሁ የተቀበላችሁ ታጠቡ ሁለተኛው ይሄ ነው ሶስተኛው ፍቅር የሌላችሁ ፍቅር ይዛችሁ ኑ ንጽህና ትህትና ያዙ አራተኛው ሐሜት የምታሙ ሰዎች አቁሙ አምስተኛ ጥላቻ ያለባችሁ ታረቁ ስድስት ሐሰት የሚናገረውን አንደበታችሁን ወደ እውነት ለውጡ ሰባት የተሰወረውን ኃጢአታችሁን በግልጽ ተናገሩ እነኚህ ሰባት ነገሮች ያሟላችሁ መጾም ትችላላችሁ ያሟላችሁ ማስቀደስ ትችላላችሁ ያሟላችሁ ቤተክርስቲያን መግባት ትችላላችሁ ያሟላችሁ ማገልገል ትችላላችሁ አለበዛ ተሳስሮ መቀመጥ አልጠቀመንም በእኛ ኃጢአትና በደል ቤተክርስቲያን መቃጠል አለባት እኔ ነኝ ለቤተክርስቲያን ጠንቅ ሆንኩት በሉ እስቲ እባካችሁ እኔ ነኝ እስቲ ራሳችሁ ኃጢአታችሁን እያሰባችሁ ለአባቶቻችን ለካህናት ለህፃናት ለእንስሳት ለአዕዋፋት የኔ ኃጢአት ነው የሚቀጣን እያላችሁ ራሳችሁን እዩ ራሳችሁን ግሩ ቤተክርስቲያን እንዳትቀጣ ቤተክርስቲያን እንዳትጠፋ ክርስቲያኖች እንዳይጠፉ አዎ እውነት እንዳይጠፋ ሐሰት እንዳይነግስ ሁላችሁም ራሳችሁን አይታችሁ የኔ ኃጢአት እንዲህ አድርጓኛል ስለዚህ ለሀገሬ ለወገኔ ለቤተክርስቲያኔ ለሃይማኖቴ ብላችሁ ሁላችሁም ራሳችሁን ተጎበኛችሁ በእውነት እግዚአብሔር ይታረቀናል ይህን የምናየውን መዓት ከኛ ላይ ገፎ ይወስዳል ክብር ለመድኃኒዓለም ይሁን ከኛ ላይ አሁን የሚፈስ ይህንን በከንቱ የሚፈስ ደም አሸናፊና ተሸናፊ የሌለውን ደም ያቆምልን እግዚአብሔር ንስሐ ገብተን ስጋዋ ደሙን ተቀበለን የመንግስተ ሰማያት ዜጎች እንድንሆን እግዚአብሔር ይርዳን እግዚአብሔር ይርዳችሁ ላስተማረን ለመከረን ለገሰጸን ለሁሉ አምላካችን ክብር ምስጋና ይድረስ
لاستمارون لمكرون ممراجن قال هيوت ياسمال بدمي بسغا يطبقل لنسا عند نزغاج اغزابير يردان ترف مالتون باركو قدسو بسلام ياواله بسلام ياسمشل مدهاني عالم اباتاجن مدهاني عالم املاكاجن مدهاني عالم فطارياجن يطبقن يقري بلن لنسا موت ياوكان ወጥተን ከመቅረት ታይተን ከመጥፋት ካልጋ ቁራኛ ከደወይዳኛ በቸርነቱ ይማረን አምነን እንዳንከዳ መድኃኔዓለም ይጠብቀን መጨረሻችን ያሳምርልንላችን አገልግሎታችን ይቀበልልን የሞቱት ነፍሳቸውን ይማረልን በህይወት ያለነውን ለንሳ ሞት ያብቃል እድሜ ለንሳ ዘመን ለፍሳ አይንፈገን ህፃናቱን ያሳድግ ሽማግሌዎቹን አረጋውያኑን ይጠብቅልን አባታችን ሆይ አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን ቅዱስ ሳሚ ቅዱስ ከዚህ በመቀጠል በህንፃ አሰሪ ኮሚቴ በኩል ስለ ህንፃው ገለጻ ይደረግልናል ማለት ነው። ይሄንን የሚያደርጉልን ደግሞ የህንፃ ኮሚቴ ዋና ሊቀመንበር ዲያቆን ፍጹም ኪሮስ ይሆናሉ። ወደ እርሳቸው ወስዳቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ሰላም በክረ ወልደ ሚካኤል የሁለቱ አድባራት አስተዳዳሪ የተከበራችሁ ምእመናን ህዝበ ክርስቲያን በእግዚአብሔር ስም እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ አጠር ላለ ደቂቃ የህንፃ ቤተክርስቲያናችን አነሳሱና አመጣጡ አሁን የደረሰበት ደረጃ ለመግለጽ ያክል ነው። እንግዲህ ቤተክርስቲያናችን ከጀመረ ጀምሮ አሁን ሚያዝያ ወር 5 አመት ሊሞላው ነው። በዚህ 5 አመቱ ላይ ደረጃውና የግንባታ ሂደቱ ወደ 75% ተጠናቀዋል። ማለት ምን ማለት ነው? ወደ ፊኒሺንግ ተሸጋግረናል ማለት ነው። አሁን እንደምታዩት የጥርብ ድንጋይ ስራ ተጀምሮ የጥርብ ድንጋይ ስራ ጨረታ አሸናፊው እስከ 19,750,000 ብር አሸንፎ በዚህ ዋጋ ስራው ተጀምሮ የጉልላቱ የላይኛው የትልቁ ኩልላት ጥርብ ድንጋይ ስራ ከግማሽ በላይ ተሰርቶ ጥርብ ድንጋይ ከላይ ያወረድን እየጨረስን እንድንመጣ ተብሎ ታስቦ ከላይ ወደታች እየወረድን እንገኛለን ማለት ነው። በዚሁ መሰረት በተባለው ገንዘብ ቃል ገብታችሁልን እያመጣችሁ ያላችሁ አላችሁ ቃላችሁም ገና ያልተተረጎመ ወይም ወደ ስራ ያልተቀየረም አለ ቃል የገባችሁ በሰዓቱ ብታቀርቡልን ቶሎ ብለን በጊዜው ልናጠናቀቅ እንችላለን ማለት ነው። እስካሁን ድረስ ህንፃ ቤተክርስቲያናችን ከመነሻ እስካሁን ድረስ እናንተ በጥሬ እቃ ያቀረባችሁትን ታስቦ እኛ ህንፃ ሰሪ እናንተ በሰጣችሁን ገንዘብ በጥሬ ገንዘብ ያወጣነው ታስቦ እስካሁን 33,150,000 ብር ወጪ አድርገናል ማለት ነው። ከዚህ በኋላ የሚቀረው የፊኒሺንጉ ስራ የበር የመስኮት ስራ በዚህ አመት እንጀምራለን ብለን አቅርን አስበናል። ያም ቃል የገባችሁ ቤተያዝም አለ ገና ያተያዘም አለ። ስለዚህ በዚሁ መሰረት ቃል የምትገቡልን ካላችሁ ቃላችሁን እንቀበላለን። የዚህ ህንፃ ቤተክርስቲያን የባንክ ቁጥር 1500656604 ነው። በዚሁ መሰረት ለህንፃ ቤተክርስቲያናችን እርዳታ ለማድረግ የምትፈልጉ ክርስቲያኖች በዚህ አካውንት ገቢ ብታደርጉልን ይደርሰናል። በአካል መጣችሁ ገንዘባችሁ ገቢ መስጠት የምትፈልጉም ደግሞ ደረሰኝ ተቆርጦ ይሰጣችኋል። ስለዚህ ህንፃ ቤተክርስቲያናችን በዚህ አመት ይሄን ሁለቱ ስራ ያቀራቸውን እቅድ የጥርብ ድንጋይ ስራና የበርና የመስኮት ስራ ለማጠናቀቅ
تزغايتن بمندرد لاي نگنيا لمات نو ياگن انانت يمتسوتوتن سانتيم ساي قوارت سيمطالن بيچا نو يالن انانت منم دگافي يلنم يالن انانت گنزو حسابو كيتم ايمطام سلازي امچيو اسري انانت سلهوناچو انانت بوكلاچو اندومونيا يهنن يمن تگبر سلهون بيچا نو سلازي بزي مسرت اند تلانتنا وزاريم اچ ليچ تايزاچو كنيا گون هوناچو بيتكسيناچن باچر گيزي اسرتن لأجل قلوت أنت نابك أنت تادر قلن بجزا بيرسم بتأيك أشوا له أمسك جنا لجزا بيرستلي. أي ناشي نش مريا ما نشي ناين كوب يا تواحد الجوجن ودشالن. ود كملك أشوا تشين بما ما ميديا يمتك تاتلو أهون يمنك جني بيت بوتا በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በአስቆ ደብረ መድኃኒት መድኃኔዓለምና ቅዱስ ጊዮርጊስ ቤተክርስቲያን እንገኛለን። ይህ የደብረ መድኃኒት መድኃኔዓለም ቤተክርስቲያን የምታዩት በጥሩ ሁኔታ እየተሰራ ነው ያለው። ስለዚህ ይህንን ህንጻ ለመገንባት የመጀመሪያው አሁን 19 ሚሊዮን 750 ብር ያስፈልጋል ማለት ነው። እና አሻራችሁን እንድታሳርፉበት የትም ዓለም ላይ ሆናችሁ ይህንን ድምጽ የሰማችሁ ሁሉ ይህን ቤተክርስቲያን ለመደገፍ የመድኃኔ ዓለምን ቤተ ክርስቲያን ለማሰራት አሻራችሁን እንድታሳርፉ በዚህ የባንክ ቁጥር 100,065,76,064 የአባይ ባንክ ደግሞ 96,22,11,97,49,65,60 13 በዚህ ቁጥር አሻራችሁን አሳርፉ። ወደዚህ ወደ አስኮ ደብረ መድኃኒት መድኃኔዓለም መጣችሁ ይሄን ቤተ ክርስቲያን በመጎብኘት እግዚአብሔር የፈቀደላችሁን መድኃኔዓለም የፈቀደላችሁን እንድታደርጉ በህንጻው ስም በተከፈተው የባንክ ቁጥር በቀጥታ በማስገባት እንዲሁም ደግሞ በማተሪያ የሚያስፈልገውን ከህንጻ አሰሪ ኮሚቴው ጋራ በመነጋገር ለበለጠ መረጃ የስልክ ቁጥር 0911308142 ከህንጻው አሰሪዎች ጋራ መነጋገር ትችላላችሁ። ይህንን ህንጻ እንድናስፈጽም እግዚአብሔር ይርዳን። አይናችንሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። በዚህ በሚዲያው የምትከታተሉ በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመናን ምእመናት ይህ ህንጻ ያስኮ ደብረ መድኃኒት መድኃኔዓለምና ቅዱስ ጊዮርጊስ ቤተክርስቲያን በአጭር ጊዜ እንግዲህ ዘንድሮ ሚያዝያ 5ኛ አመቱን ቅድም የህንጻ ኮሚቴው ሰብሳቢ ዲያቆን ፍጹም ተናግረዋል 5ኛ አመቱን ያስቆጠረ ነው። ባለሙያዎች እንደሚናገሩት 3ኛ የግንባታ ምዕራፍ ላይ የሚገኝ ነው። ፊኒሺንግ የሚባለው ላይ ነው ያለው። እያለቀ ነው ቤተክርስቲያኑ ነው። ግን ብዙ ብር ይጠይቃል። በተለይ አሁን የዲንጋዩ ስራ ወደ 19 ወደ 20 ሚሊዮን ብር የሚጠጋ ብር እየጠየቀ ስለሆነ እሱ እጅ ይዛል ቶሎ ለማለቅ የናንተ የምእመናን በውጭም በሀገር ውስጥም በተለያየ ስፍራ ያላችሁ በሙሉ ለዚህ ቤተክርስቲያን መረባረብ አለባችሁ። እንደዚህ የተጀመሩ ቤተክርስቲያኖች በአጠቃላይ ማለቅ አለባቸው። የሚመጣውን ጊዜኛ ስለማናውቀው ካላለቀ ይሄ ቤተክርስቲያን እንዲቆም ከቀረ ይፈርሳል። ይሄንን አስቡበት። በመላው ዓለም የምትገኙ ምእመናን ወምእመናት የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች በእያላችሁበት ሆናችሁ ቅድም በተገለጸው የባንክ አካውንት ገንዘቡን ያስገባችሁ በስነ ስርዓት ኮሚቴዎች አሉት። የሰበካ ጉባኤ ከበላይ ሆኖ ይቆጣጣራል አስተዳደር አለው።
ከቅዱስ ሲኖዶስ እስከታች ድረስ ያለው መዋቅር የተዘረጋ አለ በቁጥጥር በስርዓቱ ቤተክርስቲያኑ ይሰራል ማለት ነውና እግዚአብሔር ነው ሰሪው እግዚአብሔር ይፍቀድልን እናንተም እንድትሰጡ እግዚአብሔር ይፍቀድላችሁና የበኩላችሁን አስተዋጽኦ አድርጋችሁ እንደኛ አቅድ 2016 ዘንድሮ እናስመርቀዋለን ብለን ነበር እንደምናየው ኢኮኖሚው ሰላም ጦቱ ችግሩ እንኳን አይደለም ቤተክርስቲያኑ ለማስመረቅ እዚህ የተሰበሰበው ህዝበ ክርስቲያን ራሱ የለት ጉርሱን የሚያገኝበት እንዴት ይሆናል ብለን እየተጨነቀን ነው እንደሰው አይደለም እንዴ መመና ይሄ ያስቸገረን ስለሆነ ለማስመረቅ ዘንድሮ አልተቻለም ማለት ነው እንደ እግዚአብሔር ፈቃድ እግዚአብሔር በፈቀደ ጊዜ ይመረቃል ነገር ግን ሁላችሁም አስተዋጽኦ ካደረጋችሁ የድንጋይ ጥርቡ ከዛ የመስኮትና የበር ስራ ከዛ በኋላ ተለስኗል የቀለም የስዕል የመሳሰሉት ይበሩ ሶስቱ መንበር ተሰርቶ ገብቶ በግራውንድ ውስጥ ነው ያለው ለማስመረቅ ሁላችሁም እጃችሁ መዘርጋት ከእግዚአብሔር በረከት ማግኘት የማንንም ቤት ነው መንሰራው ራሱ የመድኃኔዓለም እኮ ነው የፈጣሪያችንን ቤት ነው መንሰራው ስለዚህ አደራ እንላለን እንግዲህ ቦታው በዛ በማዶ ላይ ደግሞ ቅዱስ ጊዮርጊስ ቤተክርስቲያን አለ ገዳም የመሰለ ቦታ ነው በእውነቱ በዚህ በኩል ደግሞ ፈዋሽ የሆነ ወደ ምስራቅ የሚፈስ በስምንት ታቦታት የተሰየመ ጸበል አለ ህሙማን የሚፈወሱበት ትልቅ ሆስፒታል ማለት ነው መንፈሳዊ ሆስፒታል በዚህ በኩል ጸበሉ አለና ቦታው የተባረከ እጅግ ታሪካዊ የሆነ ቦታ ነው አስኮ ደብረ መድኃኒት መድኃኔዓለምና ቅዱስ ጊዮርጊስ ይሄን በመላው ዓለም ላላችሁ ምእመናን ወምእመናት ግልጽ እንዲሆንላችሁ ነው።